ድረስ መጣ ቤት ድረስ መጥቶ ማልገባያለሽ ስለዚህ ይሄ ሁሉ አይ አትቀበልሽ ይገባሽ ነው ትጠይዋለሽ በርግጥኛ ነው አዎ ስማ ልክ ነህ የምር ነው እናቴም እንደዛ ነው የምትለኝ ታናዳ ስትናደድበት አትናደጂበት በቃ እናም ስራት አንቺን ያረጋሽን ሰው ሌላ ሴት ባረግ እንዳንቻለ አንቺ ምን አይነት ልብ ያለሽ ትለኛለች እርግጥ በጣም ሲደክመኝ ማለት መተንፈስ መኖር የሚባል ነገር ሲያስጠላኝ ነው ከኢትዮጵያ ወደዚህ የመጣሁት የእውነት ነው ምለ መተንፈስ ማለት ነው የሆነ መኖር አስጠልቶ ከያቃል መኖር ደክሞ ከያቃል እንደዛ ሆኜ ሲሆን ነው ወደዚህ የመጣሁት ግን አሁን እዚህ ከመጣሁት በጣም ተቋቁም ያለው ማለት አብሬው መኖር አልችልም ግን ምን መሰለ መፈልገው አልፈልግም እራሱ ማለት ሰናይ ከደና እራሱ እውነት አልኖርም ከሱ ጋር ግን ልጠላው ነው መፈልገው በቃ ምን ባደርግ ነው መጥላት የምችለው ገባት መኖር አልፈልግም እኮ አሁን ከሱ ጋር አሁን እኮ አንቺ በጣም አሁንም ቢሆን እኮ ምንም ለውጥ የለው ምክንያቱም የምትወጂ ከሆነ አሁንም ምንም ለውጥ የለው እጅ ብትባይ ትሄጃለሽ አልኖርም ሳይሆን ትኖሪያለሽ ምክንያቱም የምትኖሪው ከምትወጂ ሰው ጋር እስከ ወደድሽ ድረስ ደግሞ ኑሪ ብትባይ ትኖሪያለሽ ስለዚህ አሁን ላይ ላይምሮች ነግ ሽን አነጋግሪ በጣም አረጋጊ የተፈጠረው ነገር ቆም ብለሽ አስቢ ባልና ሚስት ምንድን ነው እንዴት ነው የሚኖሩት የሚለው ነገር ሳያቸው አስቢ ራስሽን ከዚህ በላይ እኔ እንጃ ይቆ በጣም የከበደ እዚህ ደረጃ ድረስ አይታ ይህን ሰው መጥላት ያልቻለችው እንደ ይህ ድረስ ብሄድላት ነው በነገራችን ላይ እዚህ ደረጃ ድረስ የመጣው እሱ በአንቺ ድክመት በአንቺ ድክመት ስልሽ ሲያጠፋም ሲደጋግም ውሹ ጀስት በቃ አይዞ ዝም ብሎ እኮ ይቅርታ ማድረግ እያዩ መተው ይቅርታ ማድረግ እኮ በርታ የሆነ ሰው አሁን የሆነ ነገር ጥሩ ነገር ሲያደርጋ እናጨበጭባለን አይደል አንቺ እያጨበጨብሽ ነበረ በቃ በህይወቱ ሁሉ ሲያደርግ እያጨበጨብሽ እያጨበጨብሽ ሄደ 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 መጨረሻ የተባለው ነገር ሄደ አሁንም እርግጠኛ ነኝ አብረሹ ብትሆኝ ኑሮ ምን ያደርጋል ነገ ደግሞ ልጅ ተሸክሞ ያመጣልሻል አንድ ልጅ ያመጣል ምናልባት አትለይም አሁንም እንደው በቃ ዝቅት ይለታለሽ ሁለተኛ ልጅ ይደግማል ምናልባት እንግዲህ እዛን ጊዜ ይቆርጥ ይሆናል እና እዚህ ደረጃ ድረስ እንዲገፋ ያደረግሽ የራስሽው ጥፋት ነው የራስሽው ስህተት ነው ያ ስህተትሽ ምንድን ነው ችግርሽ ምንድን ነው ቆራጥ አይደለሽም ወሳኝ አይደለሽም ጀስት በምታዩ እንትን በምትዩ ነገር መወሰን አትችይም መወሰን የማትችል ሴት ደግሞ እንደዚህ ነው በቃ ሰው ይጫወትባታል መወሰን ቆራጥ ማንሆን ድክም የምትል ከሆነ ውድቅ የምትል ከሆነ መቼስ እንግዲህ ልክ የወደቀ ዛፍ ላይ መጠረቢያ ይበዛል እንደሚባለው በቃ አንቺ ውድቅ ካልሽ እሱም እንደፈለገ ነው የሚራማ ግን ጠንከር ብቲ ቆም ብቲ ኮስተር ብቲ ቆፍጠን ብቲ እንደዚህ አይጨም አለቅም ነበር ማስተካከል ትቺ ነበር ድሮ የዛን ጊዜ ገና ወጣ ወጣ ሲል ቆጣ ብቲ ያዝ ብታረጊ ምን ችግር አለ የዛን ጊዜ አንድ ቀን ውጭ ያደረ ጊዜ ወይ እንትን ያለ ጊዜ እርምጃ ብትወስጂ ኑሮ እዚህ ደረጃ አይደርስ ነበረ ምክንያቱም የት ሄድክ ምን ነበር እንደዚህ እንደዚህ ያደረግከው አይ በቃ ይህ ህይወት ነው አያስፈልገኝም ብለሽ ብትሄጂ እንኳን ወይ ጸጽቶት ይህ ሰው እኮ ይመለሱላ ነበር ግን አሁን እንዳይመለስ ደገፍሽው በቃ ስለዚህ እኔ እዛ እዚህ ደረጃ መምጣቱን አይገርመኝም ምክንያቱም ብዙ ስላሳየሽ አልገባ ስላለሽ በቂ ነው እንዴ ከበቂ በላይ ነው እኔ እኮ የነገርኩ በጣም ትንሿን ነገር ነው እሱ ካደረገው ትንሿን ነው ማለት ደግችን በቃ በቃ ትንሿን ነገር እና ግን በቃ ለምን ማለት እናቴ እንደምትለኝ የአንቺ ልብ ምን አይነት ልብ ነው እንኳን እናቴ የእሱ አባት ይጠሩኝና የአንቺ ልብ ምን አይነት ልብ ነው ያለሽ ግን አንቺ ልጅ ይሉኛል አባቱ ማለት ነው እና ግን በቃ እርግጥ ክፋት አለማሰቤ ደስ ይለኛል አንዳንዴ ግን ይህን አል መሆኔ ደግሞ በጣም እናደዳለው በጣም ነው የምናደደው በራሴ ለዛ ብዙ ጊዜ ሰውን ስትመክር ስለማይ እስቲ ቆይ እንትመክረኝ ይሁን ነገር በቃ ፈልጌ ነው ወደ አንተ የመጣሁት ገባ ከለ እና ጥሩ አይ በነገራችን ላይ እዚህ ጋር መታተሮች ሃይማኖትሽን ቢጠይቁሽም እኔ ደግሞ ሌሎች የምችለው ነገር ከዛ አንጻር ተነስቼ በእምነትሽ በጣም እኔ እንጃ ከአማልቶኛ አይገባም ጠንከር በይ ምክንያቱም እዛ ጋር ጠንከር በ
እንደሆነ ይገባል ነበር እና በምትጠረበይ ጸሎት አድርጊ ይሄ የጤና መስለኝ በነገራችን ላይ ስለዚህ በእምነትሽ ደካም ብቲ ነው እንደውም እዚህ ድረስ እንጂ ዛጋ ተከረበይና በደም ጸሎትሽ ልታደርጊ ይገባል በዛ ጸሎትሽ ቢያንስ ብዙ ፓርቶች አሉ እኔ እምነትሽ ምንም ይሁን ምንም በቁርአንም ሆነ በመጽሐፍ ቅዱስ ላይ ከትዳር ጋር የተያዘ ሴት ልጅ አንድ ምንም ማረግ አለባት አንድ ባል ምንም ሆነ አለበት የሚለው ብዙ ነገሮች አሉ ዛጋ አንብቢና ቢያንስ የሱን ቃል እንኳን ስሚ የዛን ጊዜ ትረጃለሽ በደም ብደ ቢያንስ አንተ ሊሰጥሽ ይችላልና ዛጋ በደም በደም ተከረበይ ደም በዛጋ ደከምልጣይ እና ከዛ በኋላ ነው ይሄን ከጨረሽ በኋላ እና ህይወት እዚህ ጋር መጀመር የምትችይው እንጂ እዚህ ጋር ወን የጀመርሽው ነገር እኔ ብዙም ቦታ አልሰጠው ምክንያቱም ይሄን በነገራችን ላይ ልጠይቀህ ነው እንጂ የነገርኩህ እኔ ነግሬያለሁ ያን መጽሐፍ ሳዘጋ ይሄኛውን አልከፍትም አልፈልግም ስለው በቃ በራሱ ከሄድ ነው በቃ ኦኬ ለማንኛውም ዝም ብለሽ አዋሪ መሄደል ልትወጂን ትችያለሽ ምናምን ስላለኝ ያው እኔ እንድነገርኩት እንጂ አልጀመርኩም እኔ መጀመርም ያው ልክ ልትነሳታ ነጻ መጀመር ጥሩ አይደለም በነገራችን ላይ በዚህ አጋጣሚ እሱ ትክክለኛ ሰው ቢሆን ኖሮ እንዴ ዝም ብለሽ በሂደት የሚባል ነገር አለ እዛ ጋር ጨርሺ ከተለያያችሁም ተለያይ እዛ ጋር እሱን እየወደድሽው እኔን እዚህ ጋር እንዴት ሊሆን ይችላል ስለዚህ ራስሽን መጀመሪያ ለፍቅር ዝግጁ አድርጊ ብዬ ነው መገፋሽ እንጂ በዚህ ሂደትማ ሰው ገና ከመጀመሪያው ሞቷል በነገራችን እሺ አመሰግናለሁ መልካም ራጭ ላይ ቤተሰብ በዚህ አጋጣሚ ልክ እንደዚህ እንደሷ ምናልባት ባልና ሚስት ሆናችሁ አንድ ወንድ ልጅ ውጪ ማየትን የሚጀምረው ከቤት የሆነ ነገር ሲጎልበት ነው ይሄ ነገር እንዳትረሱ እንደ ሴት ልጅ ብልህናት ጥበበኛናት መላጣጣም ይሄን ነገራችሁ ልትጠቀሙበት ይገባል ምክንያቱም ባልሽ እስከሆነ ድረስ አንቺ መነገር ልትሆኚ ይገባል ፍላጎቱን ልትረጅለት ይገባል በተለይ ምክንያቱም በእኛ ጉድለት እሱ ልናበላሽው ስለምንችል ነው እኔ ያ ባሏ ለምን ውጪ ለመደ እሷ ጋር ምን ጎደለ ብዬ ነው አሁንም አስበው እዚህ ጋር ምክንያቱም የሆነ ነገር መታጎልበት ከሆነ ባሄድ መልካም ነው ግን ሊሄዱ የሚችሉት በዚህ ምክንያት ነው ከተባለ ለምን ታጎላላችሁ ስለዚህ ልክ እንደ ባል መረዳት መንከባከብ እሱም እንደዛው የሚፈልገውን ነገር መስጣት ማድረግ እሱም እንደዛው ሁለታችሁ እና በተቻላችሁ አቅም እሱ ውጪ እንዲወጣ ከቤት ላይ የሆነ የሚጎል ነገር ሲኖር ነው እና የጎደለውን ነገር ቆም በሉና ፈልጉ አስቡት ድሮ ይወደኛል ያፈቅረኛል ድሮ እንዴት ነበርኩ አሁን እንዴት ነኝ ምንድነው ውጪ ሊሄድበት የቻለው ነገር እኔ ጋር ምን ጎሎ ነው የሚለው ነገር ራሳችሁን በደንብ ተጠንቀቁና አስቡና ጅስት ትዳራችሁ ልትንከባከቡ ይገባል እንጂ ትዳር በእንክብካቤ ነው እንክብካቤ የሌለው ትዳር ያው እንደዚህ ነው የሚገባበት እና በራሳችን ስተትም ስለሚሄዱብን ነው